ሰሞኑን ከስሟ ከሶሻል ሚዲያው አልጠፋ ያለው አርቲስትና ሞዴል ሳሮን አየልኝ ትናንትና ስትሳሳም በተለቀቀው ቪዲዮ ላይ ህብረተሰቡ በአብዛኛው ሲኮንናት አንዳንዶች ደግሞ ከጎኗ ሆነው ደግፈዋት እየተሟገቱላት ይገኛሉ። የዛሬ ፕሮግራማችን የሚያተኩረው ስትስመው የሚታየውን ግለሰብ ማንነትን ይመለከታል። ይሄ ሰው ማን ነው? ስራው ምንድን ነው? እንዴት ተገናኙ? የሚለውን ነገር እንዳስሳለን። እስከ መጨረሻው ድረስ አብረን እንሆን። ስሙ ዊሊ ፖል ሲሆን ታዋቂ ኬንያዊ አርቲስት ነው። ተወልዶ ያደገው ናይሮቢ ከተማ ሲሆን በ2010 በፈረንጆቹ አቆጣጠር በለቀቀው ሲቶሊያ በሚባል ሲንግል ሙዚቃው በኬንያውያን ልብ መግባት ጀመረ። በኬንያ የታወቀው ሳሊዶ ኢንተርናሽናል ኢንተርቴንመንት ባለቤት እንደሆነ በ2013 የኬንያ ምርጥ አርቲስት ተብሎ በግሩቭ አዋርድስ የተሸለመ ግለሰብ ነው። እድሜው እንግዲህ በዊኪፒዲያ መሰረት 28 እንደሆነ ማወቅ ይችላል። ዊሊ ፖል በቅርቡ አንድ ሲንግል ዘፈን አብራው ከሰራች ታዋቂ እንስት ዘፋኝ ሚስ ፒ ከምትባል ክስ ቀርቦበታል። ክሱም በግድ ግንኙነት እናርግ ብሎ አስገድዶኛል ካንዴም ሁለት ጊዜ ብላ ከሳው ነበር። ሰሞኑን እንግዲህ በአገኘነው መረጃ መሰረት እሱም ይሄን ነገር አላደረኩም ብሎ መልስ እንደሰጠና ክርክር ላይ እንደሆነ ማወቅ ይችላል። የሁለት ልጆች አባት እንደሆነ በራሱ ኢንስታግራም ገጹ አስቀምጧል። የተዳሩ ሁኔታ እስካሁን ድረስ አይታወቅም። ነገር ግን በ2017 ጋብቻ ፈጽሟል የሚል መረጃ ወጥቶበት ነበር። ስላብቱ እንግዲህ ogram.com የሚል ኬንያ ውስጥ ያለ አንድ ዌብሳይት Top 10 Richest Musicians in Kenya በ2021 ብሎ ባወጣው መረጃ መሰረት ዊሊ ፖልን 6ኛ ላይ አስቀምጦታል በ8.5 ሚሊዮን ዶላር ማለት ነው። ስለዚህ ያው ሳሮን ጥሩ ሰው ላይ ነው ወደቀችው ለማለት ያለው ፋይናንሻሊ ብቻ ያው የሰው ልጅ ከገንዘብ በተጨማሪ ያው ባህሪውም አስፈላጊ ነው አብሮ ለመሆን። ያው በአሁን ሰዓት ምን አይነት ባህሪ ኑሮ የሚለውን ስለማናቅ የግድ መረጃ ያለን በፋይናንሱ ዙሪያ ስለሆነ ነው ይህን መረጃ ያቀረብ ነው። ዊሊ ፖል በጣም ታዋቂ ነው ኬንያ ውስጥ ብቻ ሳይሆን በተለይ ምስራቅ አፍሪካ ላይ ታንዛኒያ፣ ዩጋንዳ በጣም ታዋቂ እንደሆነ ነው መረዳት የቻልነው። በኢንስታግራሙ ከ2 ሚሊዮን በላይ ተከታዮች ሲኖሩት በቲክቶክ ደግሞ ከ112,000 በላይ ፎሎወሮች እንዳሉት አውቀናል። ከሳሮን ጋር በምን እንደተገናኙ ባይታወቅም አፍሪካን ኤክስፒሪየንስ የሚል አልበም በቅርቡ ሊለቅ እንደሆነና የትናንቱን ቪዲዮ ከመልቀቁ በፊት ለቪዲዮ ርዕስ ሰጥቶት ነበር። ርዕሱም የሚለው Just Before I Launch the African Experience Album የሚል ርዕስ ሰጥቶት ነው እንግዲህ የሳሮንን ሲሳሳሙ የሚያሳየውን ቪዲዮ የለቀቀው። እንግዲህ ዊሊ ፖል በኢንስታግራም ገጹ እንዳስቀመጠው ዚህ አፍሪካን ኤክስፒሪየንስ የሚለውን አልበሙን ላልተወሰነ ጊዜ ፖስት ፖንድ እንዳደረገው ወደ ሌላ ጊዜ እንዳሸጋገረው ገልጿል። ምክንያቱ እንግዲህ ከሳሮን ጋር በጀመረው ግንኙነት ይሁን አይሁን የታወቀ ነገር የለም። ዛሬ እንግዲህ ድጋሚ ከሶስት ሰዓት በፊት በለቀቀው ቪዲዮ ላይ በራሱ ኢንስታግራም ገጹ ላይ ይህን ቪዲዮ ለቋል። ርዕሱም Good things come from the Lord ነው የሚለው። ያው መልካም ነገር ሁልጊዜም ከፈጣሪ ነው የሚለው። ስለዚህ ከሳሮን ጋር ያለው ነገር የሰመረ አሪፍ የሆነ ይመስላል። ስለ ቪዲዮዎቹም ይሁን ስለ ግንኙነታቸው ሳሮን እስካሁን ድረስ በራሷ ኢንስታግራም ይሁን በፌስቡክ ያለችው ምንም አዲስ ነገር የለም። በመጨረሻም አንድ የራሴን
አስተያየት መስጠት ፈልጋለሁ እዚህ ጋር። ትላንትና በሰራነው ቪዲዮ ፌስቡክ ላይም ኢንስታግራም ላይም ሌሎች ዩቲዩበሮችም ሆኑ ፌስቡክ ላይ ያሉ ግለሰቦች ስለ ሁኔታው ስለ ሳሮና ስለ ዊሊ ፖል ግንኙነት ጽፈዋል ሰርተዋል። ነገር ግን አንዳንድ ኮሜንቶች ከአንዳንድ ግለሰቦች የሚመጡ ኮሜንቶች እጅግ አስቸጋሪ ሆኑ ወይ ደግሞ ዘረኛ ሆኑ ኮሜንቶችን ማየት ቻያለሁኝ። ይሄ ባሪያ ይሄ እንደዚህ እዚህ ጋር መድገም ማልፈልጋቸው ቃላቶች ሲወረወሩ አይቻለሁኝ። አንዳንዴ አፍሪካ ውስጥ መሆናችንን ሁሉ እስከምንረሳ ድረስ ራሳችንን የት እንዳስቀመጥነው ባላቅም ያንዳንዶቻችን ኮሜንቶች አዚፍ ራሳችንን ነጭ አድርገን የተለየ ፍጥሮ አድርገን የምንቆጥረው ነገር አለ። ታውት ሌላው ከኢትዮጵያ ውጭ ያለውን ህዝብ ምናልባት ምንጽፎ ባማርኛ ስለሆነ ኮሜንቶቻችንን ላያነብ ይችላል። ነገር ግን ከዊሊ ፖል የተቆሩ ዊሊ ፖልን የሚመስሉ ወንድም እህቶቻችን በደቡብ ኢትዮጵያ ታውት ደቡብ ኢትዮጵያ መሃል አዲስ አበባም ኤቭሪዌር በየትኛውም አቅጣጫ ታገኛላችሁ። አፋውጥተን ስንሳደብ እየሰደብን ያለ ነው የራሳችንን ወገን እንደሆነ መረዳት አለብን። ማንኛውም ኢትዮጵያዊ የፈለገውን ሰው የማግባት ጓደኛ አርጎ የማያዝ ህገ መንግስታዊ መብቱ ነው፣ ሰዋዊ መብቱ ነው። ስለዚህ ሳሮንም የፈለገችውን ሰው ዴት ማድረግ ማግባት ሌላም ነገር የማድረግ መብት አላት። እባካችሁ ከዚህ አይነት አላስፈላጊ ኮሜንቶች ራሳችንን እንቆጥብ ነው የምለው። ለሳሮን እንግዲህ መልካም የትዳር ወይ ደግሞ የጓደኝነት ጊዜ እመኝልሻለሁ። ኬንያና ኢትዮጵያ ደግሞ በሌላም በጋብቻ ደግሞ ተጣምራችሁ ብናያችሁ በጣም በጣም አሪፍ ነው ብዬ ነው ማምነው። በመጨረሻም እንግዲህ አንድ አሳዛኝ አስደንጋጭ መረጃ ከወደ አሜሪካ ሰምተናል። ዝነኛው የፊልም ተዋናይ በቀረጻ ወቅት ላይ ሳያቅ እንግዲህ ተኩሶ ሰው ገሏል። ይሄ በምስሉ ላይ የምታዩት አሌክ ባልድዊን የሚባል አሜሪካዊ ታዋቂ የፊልም አክተር ሲሆን አንድ ሲኒማቶግራፈር እየቀረጸች ባለችበት መደበኛ የጦር መሳሪያ ያልሆነ ለፊልም ቀረጻ የሚያገለግል መሳሪያ ከተኮሰ በኋላ አንዲት ሴትን ገሎ ሌላ አንድ ተጨማሪ ሰው እንዳቆሰለ ተዘግቧል። ፖሊስ እንዳለው ባልድዊን መሳሪያውን የተጠቀመው ለሴንቸሪ ዌስተርን ረስት ፊልም በሚቀረጽበት ወቅት ነው። ጉዳቱ የደረሰባት ሴት ሆስፒታል ብትወሰድ በደረሰባት ጉዳት ህይወቷ አልፏል። ጉዳት ያጋጠመው የፊልሙ ዳይሬክተርም ደግሞ ህክምና ላይ እየተደረገለት ይገኛል። ህይወቷ ያለፈው በዚህ አሳዛኝ ሁኔታ የ42 ዓመቷ ሃይላይና የሲኒማቶግራፈር ባለሙያ ነበረች። ሌላኛው የቆሰለውና ክንቤት የገባው ደግሞ የፊልሙ ዳይሬክተር የሆነው የ48 ዓመቱ ዩኤል ሱዛ እንደሆነ ታውቋል። እንግዲህ አሌክ ባልድዊን በተለይ በትራምፕ ጊዜ ትራምፕን በመምሰል የተለያዩ አጫጭር ቪዲዮዎች ይሰራ ነበረ ሳተርዴ ናይት ላይቭ ላይ። በዛም ነው በተለያዩም ደግሞ ሆሊውድ ውስጥ በሰራቸው ፊልሞች ይታወቃል። እንግዲህ ለፊልም ቀረጻ ተብሎ በሚያሳዝን ሁኔታ እንግዲህ ህይወቱ አልፏል። አንድም ሰው ዳይሬክተሩን ቆስሏል። ዛሬ እንግዲህ ሶሻል ሚዲያውን የሞላው መረጃ ስለሆነ ነው ንንገራችሁ ብለን ነው። በሳሮን እንደዚሁም በአሌክ ባልድዊን ዙሪያ ተናገርንላችሁ መረጃዎች እነዚህ ናቸው። አዲስ አውቶች ነን። ሼር፣ ሰብስክራይብ፣ ላይክ አድርጉን። ደግሜ በሌላ መረጃ እስከማገኛችሁ ድረስ ኢትዮጵያ ለዘላለም